ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ የሐምሌ 13 2013 ዓ.ም ከአማራ ሚዲያ ማዕከል ዕለታዊ መረጃዎችን ይዘን ቀርበናል። ከመረጃዎች ጋር መልካም ሞላ አብሬያችሁ ቆያለሁ። ወደ መረጃዎቹ እናልፋለን። በቤንሻንጉል ጉሙዝ ክልል 24 ሰዎች መገደላቸው ተገለጸ። ጋዜጠኛ አባይ ዘውዱ የ8 ቀን ጊዜ ቀጠሮ ተጠየቀበት። በጣና ሐይቅ ላይ ስትጓዝ የተሰወረችው ጀልባ ካፒቴን አስክሬን መገኘቱን የምስራቅ ደንቢያ ወረዳ ፖሊስ ጽሕፈት ቤት አስታወቀ። የአማራ ተማሪዎች ማህበር የህገ ደንብ ማሻሻያና የስራ ዘመናቸውን ባጠናቀቁ ስራ አስፈጻሚዎች የአመራር ለውጥ ማድረጉን አስታወቀ። ገብርየ ለተሰኘው የጎንደር ከተማ ሚሊሻ ተዋጊ ቡድን ማብራሪያ ተሰጠው። ወደ ዝርዝር ዜናዎች እናልፋለን። በቤንሻንጉል ጉሙዝ ክልል 24 ሰዎች መገደላቸው ተገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሐምሌ 3 እስከ ሐምሌ 8 2013 ዓ.ም ባሉት ቀናት ውስጥ በቤንሻንጉል ጉሙዝ ክልል 24 ሰዎች መገደላቸውን አስታውቋል። በመተከል ዞን ቡለን ወረዳ በምትገኘው ኢማንጂ ቀበሌ ሐምሌ 3 እና 4 2013 ዓ.ም በተከሰተ ማንነትን ተኮር ያደረገ ጥቃት ቢያንስ 16 ሰዎች እንዲሁም በካማሽ ዞን በምንጅጋ ወረዳ ሐምሌ 8 ቀን 2013 ዓ.ም በደንቤ ቀበሌ ሌሎች 8 ነዋሪዎች በታጣቂ ኃይሎች መገደላቸውን ኢሰመኮ አስታውቋል። ኮሚሽኑ የግድያ መረጃዎች ከደረሱ ጀምሮ ክትትል ሲያደርግና ከአካባቢው የጸጥታ አስተዳደር ኃላፊዎች ጋር ሲነጋገር እንደቆየ አርብ ሐምሌ 9 ቀን ባወጣው መግለጫ አስታውቋል። የኮሚሽኑ መግለጫ እንደሚያመለክተው የ15 ሰዎች ግድያ ሐምሌ 4 ቀን 2013 ዓ.ም የተፈጸመው በታጠቁ ኃይሎች በተገደለ የኢማንጅ ቀበሌ የቀብር ስነ ስርዓት ላይ እየተካሄደ ባለበት ወቅት በተከፈተ የአጸፋ ጥቃት ላይ ነው። በካማሽ ዞን በምንጅንጋ ወረዳ ነዋሪዎች በታጣቂ ኃይሎች መገደላቸውን ተከትሎ ስጋት ያደረባቸው ከ4000 ያላነሱ የቀበሌ ነዋሪዎች ተፈናቅለው ምንጅንጋ በተባለ ወረዳ ላይ ተጠለው እንደሚገኙ አክሎ ገልጿል። ይሁን እንጂ የኢትዮጵያ ሰብአዊ መብቶች ኮሚሽን ይህን መግለጫ እስካወጣበት ጊዜ ድረስ የመሳሪያ ድምፅ እየተሰማ እንደሆነና የጸጥታ ኃይሎች ወደ ቦታው ያልደረሱ መሆኑን ተፈናቃዮቹ ለኮሚሽኑ መግለጻቸውን ተናግሯል። ኮሚሽኑ በክልሉ መንግስትና በኮማንድ ፖስቱ ከተወሰዱ የማረጋጋትና የደህንነት እርምጃዎች በተጨማሪ በምንጅንጋ ተጠልለው ለሚገኙ ነዋሪዎች በአፋጣኝ ጥበቃ እንዲደረግላቸው አሳስቧል። በተጨማሪም ኮሚሽኑ የክልሉን ሰላምና ደህንነት በዘላቂነት ለመመለስ አጥፊዎችን በአፋጣኝ ለህግ በማቅረብ የነዋሪዎችን ሰላምና ደህንነት በተሟላ መልኩ እንዲረጋገጥ ጠይቋል። በተደጋጋሚ ጊዜ በካማሽና መተከልን በመሳሰሉ የክልሉ አካባቢዎች ለሚከሰተው የህዝቦች ሞትና መፈናቀል የጉሙዝ ህዝብ ነጻ ወጣለሁ በሚል በአካባቢው የሚንቀሳቀሰው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ የሚባል ታጣቂ ቡድን በሌሎች ኃይሎች እየተደገፈ እንደሚያከናውነው ነው የክልሉ መንግስት ሲናገር የሚደመጠው። የዘገባው የሪፖርተር ነው። ከሐምሌ 8 እስከ ሐምሌ 13 2013 ዓ.ም በሉዊጅ ጋንፎይ ወረዳ ከ27 በላይ አማራዎች መገደላቸውን ለአማራ ሚዲያ ማዕከል የደረሰው መረጃ ያመለክታል። የዚህን ዜና ዝርዝር በዩቲዩብ አድራሻችን የምንለቀው ይሆናል። ጋዜጠኛ አባይ ዘውዱ የ8 ቀን ጊዜ ቀጠሮ ተጠየቀበት። የአማራ ሚዲያ ማዕከል ጋዜጠኛ የሆነው አባይ ዘውዱ ቅዳሜ ከምሽቱ 12 ሰዓት አካባቢ ተፈናቅለው ወደ አዲስ አበባ እየመጡ የነበሩ ተፈናቃይ አማራዎችን ሲያናገር በፖሊስ መታሰሩ ይታወሳል። ከሌሎች 3 ተፈናቃይ አማራዎች ጋር የታሰረው ጋዜጠኛ አባይ ዘውዱ በትናንትናው ዕለት ፍርድ ቤት ቀርቦ ፖሊስ የ8 ቀን የምርመራ ጊዜ ፍርድ ቤቱን ጠይቆ ተፈቅዶለታል። በኦሮሚያ ደቡብ እና በቤንሻንጉል ክልል አማራዎች ላይ የሚደርሰውን የዘር ማጥፋት በማጋለጥ በመዘገብ እንዲሁም በዘር ማጥፋት ላይ ተመስርተው ለሚታገሉ ዓለም አቀፍ ድርጅቶች የመጀመሪያ ደረጃ ማስረጃዎችን አጠናክሮ የሚያቀርብ ትጉ ጋዜጠኛ አባይ ዘውዱ ሐምሌ 20 ቀን 2013 ዓ.ም ቀጠሮ ተሰጥቶታል። ጋዜጠኛ አባይ በህወሓት ኢህአዴግ ስርዓት ማዕከላዊ ታስሮ ከፍተኛ ዋጋ የከፈለ የነጻነት ታጋይና ጋዜጠኛ ነው። የአማራ ሚዲያ ማዕከልም ጋዜጠኛችን እንዲፈታ እያሳሰበ ጋዜጠኛን በማሰር መረጃን ማፈን እንደማይቻል ገዢው መንግስት ማወቅ እንዳለበት ለማሳሰብ ይወዳል። በጣና ሐይቅ ላይ ስትጓዝ የተሰወረችው ጀልባ ካፒቴን አስክሬን መገኘቱን የምስራቅ ደንቢያ ወረዳ ፖሊስ ጽሕፈት ቤት አስታወቀ። በጣና ሐይቅ ላይ 13 የሚደርሱ ሰዎችን አሳፍራ ስትጓዝ የነበረችውን ጀልባ መሰወር ተከትሎ ፖሊስ ተሳፋሪዎችን ለማግኘት የተጠናከረ አሰሳ እያደረገ እንደሚገኝ በተደጋጋሚ መዘገባችን ይታወሳል። ፖሊስ ባደረገው አሰሳ ትናንት የ7 ሰዎችን አስክሬን መገኘቱን አስታውቆ ነበር። ቀሪ ሰዎችን ለማግኘት ፖሊስ አሰሳው መቀጠሉን መናገሩንም ተዘግቧል። ፖሊስ ባደረገው አሰሳም የጀልባ ካፒቴን አስክሬን መገኘቱን
በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ ፖሊስ ጽፈት ቤት ኃላፊ ምክትል ኮማንደር ቸርነት አስማረ ለአሚኮ ገልጸዋል። ጀልባ የተሰወረችው በወረዳው አዲስ እንጌ ድንጌ ተብሎ ከሚጠራ ቀበሌ መነሻውን በማድረግ ወደ ጎርጎራ ጉዞ ከጀመረች በኋላ ነው። ተጓዦቹ ሐምሌ 9 ቀን 2013 ዓ.ም ለሊት እስከ 15 ኩንታል የሚደርስ ድንች ጭነው ጉዞ መጀመራቸውን ፖሊስ ከቤተሰቦቻቸው ያገኘውን መረጃ ጠቅሶ ዘግቧል። ጀልባዋ ከመዳረሻዋ ከመድረሱ አስቀድሞ ሰምጣሊያም በማዕበል ተወስዳ ሊሆን ይችላል በሚል ፍለጋ መቀጠሉን ፖሊስ ገልጾ ነበር። እስካሁን በተደረገው ፍለጋም በድምሩ የ8 ሰዎች አስክሬን ተገኝቷል። ቀሪ ሰዎችን ለማግኘት አሰሳ እንደሚቀጥልም ምክትል ኮማንደር ቸርነት አስታውቀዋል። ዘገባው ያሚኮ ነው። የአማራ ተማሪዎች ማህበር የህገ ደንብ ማሻሻያና የስራ ዘመናቸውን ባጠናቀቁ ስራ አስፈጻሚዎች የአመራር ለውጥ ማድረጉን አስታወቀ። አተማ 3ኛ ዓመት 4ኛ መደበኛ ጠቅላላ ጉባኤውን በተሳካ ሁኔታ በአጼ ዘርዓ ያዕቆብ መናገሻ ደብረ ብርሃን ከተማ ከሚያዝያ 12 እስከ 14 ለሁለት ቀን ማካሄዱን ለአሚማ በላከው መረጃ ገልጿል። በጠቅላላ ጉባኤው ማህበሩ ለሁለት ዓመት በአመራርነት የሚቆዩ አዳዲስ የማህበሩ ስራ አስፈጻሚዎችን፣ የማህበሩ የጠቅላላ ጉባኤ አመራሮችን፣ የኦዲትና ኢንስፔክሽን አመራሮችን ምርጫዎችን አድርጓል። በጉባኤውም የአማራ ተማሪዎች ማህበር የሰራቸው ስራዎችና ያጋጠሙት ተግዳሮቶች የቀድሞ የማህበሩ ሊቀመንበር በነበረው በተማሪ ስሜነፍ ሙላቱ ለጠቅላላ ጉባኤው አባላት ቀርቦ ሰፊ ውይይት ከተደረገ በኋላ የማህበሩን ጠንካራ እና ደካማ ጎኖች ለይቶ በማውጣት ወደፊት ማህበሩ በሚሰራቸው ስራዎች ዙሪያ አቅጣጫ በጉባኤው ተቀምጧል። ገብርየ ለተሰኘ የጎንደር ከተማ ሚሊሻ ተዋጊ ቡድን ማብራሪያ ተሰጠው። የጎንደር ከተማ ከንቲባ አቶ ሞላ መልካሙ፣ የጎንደር ከተማ ሰላምና ደህንነት ኃላፊ አቶ ናትናኤል ጎሹ እንዲሁም ሌሎች የከተማው የጸጥታ አመራሮች በተገኙበት ገብርየ ለተሰኘው የጎንደር ከተማ ህዝባዊ ሰራዊት ተዋጊ ሚሊሻ ቡድን ትናንት ኦሪንቴሽን ተሰጥቷል። በፕሮግራሙ ንግግር ያደረጉት ክቡር ከንቲባው ትህነግ ከከፈተብን የራያና ወልቃይት የማንነት ጥቃት በተጨማሪ ሁለተኛው የጦር ግንባር ላይ ነው ያለ ነው። የዚህ ግንባር ቁጥር ሁለቱ ጁንታ ጽንፈኛው የቅማንት ኮሚቴ ከተማችንን አንድም በቀጥታ ለመተናኮስ አንድም የዘር ግጭት፣ የሃይማኖት ግጭት ከተማ ውስጥ እንዲነሳ ተግቶ እየሰራ ይገኛል ብለዋል። በመሆኑም ከተማችን ከጸጥታውና ሚሊሻው በተጨማሪ ሰላምና ጸጥታ በኃላፊነት እንድትሸከሙ በጎንደር ከተማ ህዝብና በአማራ ህዝብ ስም አደራ እያልኩ ይህ ኃይል የጎንደር አጥር ሆኖ እንደሚሰራ ተናግረዋል። በተጨማሪም ክቡር ከንቲባው በከተማችን ከዚህ በኋላ ጥይት ያለ አግባብ የተኮሰ በንጹሃን አማራ ላይ እንደተኮሰ እንቆጥረዋለን ብለዋል። በመጨረሻም ሰማይ ዝቅ መሬት ከፍ ቢል ወልቃይትና ራያን ለዳግም ባርነት አሳልፈን አንሰጣቸውም፣ ይህ ስነልቦናችን ነው በማለት መልእክታቸውን አስተላልፈዋል። የጎንደር ከተማ ሰላምና ደህንነት ኃላፊ አቶ ናትናኤል ጎሹ ማንነታችንን መሰረት ያደረገ ጥቃት የትነግ ቡድን በራያ በወልቃይት ከፍቶብናል፣ እንዲሁም በክልላችን ውስጥ የሚገኝ የትነግ ተላላኪ የውክልና ጦርነት አስፈጻሚ ቡድን እየፈተነን ይገኛል። ይህንንም በከተማችን አጥር በሆነው ገብርዬ ምን መክተው ይሆናል በማለት ተናግረዋል ሲል የጎንደር ከተማ ኮሚኒኬሽን ዘግቧል። የዛሬው መረጃዎች እነዚህን ይመስላሉ። ሐምሌ 13 2013 ዓ.ም ከአማራ ሚዲያ ማዕከል መልካም ሞላ አብሬያችሁ ቆይቻለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የጋዜጠኛችን የአባይ ዘውዱ መታሰር እጅግ ያሳስቦናል። ድምፅ እንድትሆኑት በአክብሮት እንጠይቃለን። መልካም ጊዜ።